ላለፉት 30 አመታት በተለያዩ ዘርፎች የተሳካ አፈጻጸም ላላቸው ግለሰቦች፣ ኢንዱስትሪዎች እንዲሁም የመንግስትና የግል ተቋማት ዕውቅና ሲሰጥ ቆይቷል። የአቢሲኒያ ሽልማት ተቋሙ የዘንድሮውን የአቢሲኒያ ሽልማት 18ኛ መደበኛና ሁለተኛ የኢንዱስትሪ ሽልማት መርሃ ግብር ከፍተኛ የመንግስት አመራሮችና ተሸላሚ አካላት በተገኙበት አከናውኗል። በሽልማት መድረኩ ላይ ንግግር ያደረጉት የድርጅቱ የሽልማት ቦርድ ፕሬዝዳንት አሰፋ ከሲቶ ድርጅቱ ተቋማት ዓለም አቀፍ ተወዳዳሪ እንዲሆኑና ይህም ዕውቅና እንዲያገኝ እየሰራ ነው ብለዋል። አቢሲኒያ ሽልማት ድርጅት ትጓንን በመሸለም የምርትና አገልግሎት ጥራት እንዲሻሻል የበኩሉን አስተዋጽኦ ለማበርከት የተቋቋመ ነው። ድርጅቱ በ1986 ዓ.ም ህጋዊ ፈቃድ አግኝቶ ከመመለከታቸው አካላት ጋር በመተባበር የላቀ ስራ ለሰሩ ትጓን ሽልማት ማበረታቻና እውቅና ሲሰጥ ቆይቷል። ክብራትና ክብራን፣ አቢሲኒያ ሽልማት ድርጅት በአሁኑ ጊዜ አሰራሩንና አደረጃጀቱን የላቀ በማድረግ አገልግሎቱን እያሰፋ ሲሆን አሁን በደረሰበት ደረጃ ለግለሰቦች ከፍተኛ የክብርና ወርልድ ክላስ የጥራት ሽልማትና የኢንዱስትሪ ሽልማት የሚሰጥ ከመሆኑም በላይ ወርልድ ክላስ የአፈጻጸም ልህቀት ማዕከል ሆኖ ለተቋማት ስልጠናና የአደረጃጀት ድጋፍ በመስጠት ላይ ይገኛል። የአቢሲኒያ የሽልማት ድርጅት ባደረገው ሽልማት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዳይመንድ ደረጃ ተሸላሚ ሆነ ሲሆን የክብር ዲፕሎማም አብሮ ተበርክቶለታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሁለተኛው የአቢሲኒያ የኢንዱስትሪ ሽልማት የዘንድሮቹ አሸናፊ ድርጅቶች በመድረክ አሁን ሽልማታቸውን እየተቀበሉ ነው። ኢቢሲ ከዚህ ባለፈ ከፍተኛ የአመራር ብቃት የሜዳሊያ ሽልማት ተበርክቶለታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አቶ ጌትነት ታደሰ፣ አቢሲኒያ የሽልማት ድርጅት በጠቅላይ ሚኒስትር አብይ አህመድ አነሳሽነት ለተሰሩ የተለያዩ ልማቶች ለጠቅላይ ሚኒስትር ጽህፈት ቤት የፕሪሚየም ደረጃ ሽልማት ሰጥቷል። የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የከፍተኛ ክብር የፕሪሚየም ደረጃ ሽልማት በእሳቸው ሀሳብ አመንጭነት ለተሰሩ አብረሆት ቤተ መጽሐፍት፣ የሳይንስ ሚውዚየም፣ የአድዋ ሚውዚየም እና በገበታ ለሀገር እና በገበታ ለሸገር የተሰሩ ታሪካዊ ስራዎች የኢንዱስትሪ ኢኒሽቲቭ መሪነት ልዩ የክብር ሽልማት ይበረከትላቸዋል። ክብርት ወይዘሮ ሙፈሪያት ካሚልን እጅግ በጣም እናመሰግናለን። የኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤትን ወክለው የከፍተኛ ለሸገር ሁላው ስራዎች የኢንዱስትሪ ኢኒሽቲቭ መሪነት ልዩ የክብር ሽልማት ተበርክቷል። ከዚህ ባለፈ የግብርና ሚኒስቴር፣ የኢንዱስትሪ ሚኒስቴር፣ የጤና ሚኒስቴርና የስራና ክህሎት ሚኒስቴር የዳይመንድ ደረጃ የድርጅት ሽልማት ተሸላሚ ሆነዋል። ትጉሃንን እንሸልማለን በሚል መሪ ቃል የተለያዩ አካላትን የሚሸልመው አቢሲኒያ የሽልማት ድርጅት በሁለተኛው ምዕራፍ የኢንዱስትሪዎች ሽልማቱ ኢንዱስትሪዎች፣ የኢንዱስትሪዎች ሰራተኞችና አመራሮች በተለያዩ ምድቦችም ተሸልመዋል።